ጥሪዎች ላይ አንዳንድ ክፍተቶች ነበሩ። ተቋማት ለምሳሌ ሃይማኖት ተቋማትን ሙሉ በሙሉ ወደ መከከሩ ሂደት ማምጣቱ ላይ እና ተሳታፊዎች ኢሚነንት የሆኑ ፐርሰናሊቲስ ወይም ታዋቂ የምንላቸው ግለሰቦችን ወደ ስብሰባ ማምጣቱ ሂደቱ ላይ በተወሰነ ደረጃ ክፍተቶች ነበሩብን። ሀገራዊ ምክር ኮሚሽን እንዳልኩት ወደፊት እየሄደ ነው። በአሁኑ ሰዓት ጥሩ ሁኔታ ላይ ነው ያለው። ተቋም እየገነባ ነው ያለ ነው። የሚቀረን ጊዜ በጣም አጭር ነው። 9 ወር ይቀረናል። በዚህ 9 ወር ውስጥ ግን መስራት የምንችላቸውን ስራዎች ሁሉ አመቻችተን መውጣት አለብን ብዬ አምናለሁ። የሚቀሩን ክልሎች አማራና ትግራይ ናቸው። የአማራ ክልል በተወሰነ ደረጃ ተባባሪዎችን አሰልጥነናል። አሁንም በቀጣይነት እየሄድንበት ነው። አሁንም በትግል ላይ ያሉ በምዕራብ ኢትዮጵያም ሆነ በምዕራብ ኦሮሚያ በአማራ ክልልም ውስጥ ያሉትን ወገኖቻችን አሁንም የሰላም ጥሪ እያደረግን ነው። ይህ ሀገር መሸጋገር የሚችለው የተሳካ ዲሞክራሲያዊ ሽግግር ሊመጣ የሚችለው የተሳካ ሰላምና መረጋጋት መምጣት የሚችለው ሁሉም የኢትዮጵያ ኃይሎች የተሳተፉበት ብሔራዊ እርቅ፣ ብሔራዊ ድርድር፣ ብሔራዊ ምክክር ይደረግ ስንጠይቅ ነበር። በመካከል ብልጽግና ፓርቲ ያንን ጠልፎ ኮሚሽነሮች ፈጠርኩላችሁ ምን ፈጠርኩላችሁ ኑና ተሳተፉ ወደሚለው ሄዱ። ደግሞ ደጋግመን እንዳል በጽሁፍም በቃልም በስብሰባዎችም ሀገር ውስጥም ከሀገር ውጭም በተደጋጋሚ ባደረግናቸው ሙከራዎች በግልጽ ቋንቋ የአንድ ፓርቲ አጀንዳ አደረጋችሁት። በሰለጠነው ዓለም የሚባለው ምንድን ነው? ሶስተኛ ወገን የሚባል አለ፣ ሰርድ ፓርቲ። ሁለትም ይሁን ከዛ በላይ ያሉትን ማግባባት የሚችሉ ማደራደር የሚችሉ ማስማማት የሚችሉ የለም። ደግሞ በኢትዮጵያ ባህልም ከተባለ በየትኛውም የኢትዮጵያ ባህል ሽማግሌዎች ሁለቱም ወገኖች ናቸው የሚቆጥሩት። የተጣሉ የተቀናቀኑ ወገኖች አስታራቂ ሽማግሌዎችን ይቆጥራሉ። እሱንም እምቢ አሉ። ምንድን ነው እኛ በፈጠርነው ኮሚሽን እኛ ምን ባደረግነው ኮሚሽን ኑና ተደራደሩ፣ ኑና ተነጋገሩ፣ ኑና ተወያዩ፣ ኑና እንዲያርጉ ነው።